እንደምን አደራችሁ? አሁን ከቀኑ 12 ሰዓት ከ25 ሆኗል። ዩዥዋሊ ከእንቅልፍ የምነሳው 11 ሰዓት ተኩል ወይም ደግሞ 12 ሰዓት ሲል ነው። ባት ዛሬ ትንሽ አመለለብ ሌት ምክንያቱም በጣም ውጪው የነጋ አይመስልምና። ባት ኤኒዌይስ እንደምን አደራችሁ? እንቅልፋችሁ ስትነሱ ለጊዜ ውሃ ጠጡ። አሁን ያጠገቤ ቢያንስ ግማሽ ሊትር ውሃ አስቀምጣለሁ። ጀስት እንደተነሳው መጠጣት እንድችል ማለት ነው። ኤኒዌይስ እንነሳ። ጸጉሬን ኢግኖር አድርጉት። ና ማይ ዴይ ቱዴይ። ባይ ኤኒዌይስ ጠዋት ጠዋት ላይ ከእንቅልፌ እንደተነሳሁ ለነገርኳችሁ አይ ድሪንክ ሰም ውሃ በሎሚ እየቀዘቀዝኩት ነው አሁን ትንሽ። ሶ እኔ ዩዥዋሊ ከእንቅልፌ እንደተነሳሁ እንደነገርኳችሁ የማደርጋቸው ነገሮች አሉ። ከነዛ መካከል አንዱ ጆርናል ማድረግ ነው። እኔ ጆርናል ሳደርግ ሁለት አይነት መንገድ አለኝ። አንደኛው ስፔሲፊክሊ ፕላን ማድረግበት አለ፣ ሁለተኛ ደግሞ ትራክ ማድረግበት አለ። ሶ ትራክ ማድረግበት ላይ ለክ በጣም ብዙ ኒድ ግሪዲዎች አሉ። ስን ወደፊት እነግራቸዋለሁ። በከረንትሊ እያደረኩ ያለሁት ምንድነው ነው ዊክሊ ፕላነሬን እየጻፍኩ ነው እዚህ ላይ። ሶ የአሁኑ ሳምንት ላይ ምን ምን ነገሮችን እንደማደርግ እንዲሁም ደግሞ ፕራዮሪታይዝ የማደርጋቸው ነገሮች ካሉ እና የሳምንት የሚቀጥለው ሳምንት ሀሳቤ እና የመሳሰሉ ኖቶችን እጽፍበታለሁ። ሶ አሁን ደግሞ አንድ ኮንተንት ክሬት ላደርግ ነው እና ይሄ ኮንተንት የሚሆነው 2016 ምን ተማርኩበት እና ብዙ ነገሮችን በጣም የሚጠቅማችሁ ነገሮችን አወራለሁ። ሶ ኤኒዌይስ ያ እሱ ልቅረጽና አይል ሲ ዩ ትንሽ ቆይቼ። ጋይስ እናንተ ማለት ዩ አር ዩር ኦን ግሬተስት ፕሮጀክት። 2017 ላይ የተለየ ሰው ሆናችሁ መግባት ከፈለጋችሁ ዳትስ ኢት ማድረግ ያለባችሁ ነገር ኦኬ፣ በዚህ አመት ላይ እኔ ማለት አይ አም ማይ ኦን ግሬተስት ፕሮጀክት። This is I got my hair done. So አሁን የሚሄደው ነገ የፕላነሪ ላውንች ኢቨንት ይኖራል ማለት ወርክሾፕ ማለት ነው። ሶ እዛ ቦታ ላይ አንዳንድ ነገሮችን ለእናንተ ላዘጋጅ እና አንዳንድ ነገሮችን መጨረስ ስላለብኝ እዛ ለሄድ ነው። ሶ ነገ እስከማያችሁ ድረስ I cannot wait. አልገባችሁም? I'm so excited. Good morning guys. እንዴት አደራችሁ? Excuse my crusty dusty face. So ዛሬ I'm excited ምክንያቱም finally የመጀመሪያ ፕላነሪ ላውንች ማድረግበት ቀን ነው እና ብዙዎቻችን ኢንቫይት አድርጌያቸዋለሁ። I cannot wait to see you እዛ ቦታ ላይ። I think it's going to be በጣም amazing. ግን ያው የመጀመሪያ ቀን ነው ስለዚህ don't expect that much. ግን I hope ሁላችንም የሆነ ነገር እንደምንማር። So I'm really excited. ስለዚህ get ready with me I guess. So first thing is first, ከጠዋት እንደተነሳ ሎሚ በውሃችንን እንጠጣለን። ሶ ስለ ፕላነሩ አንዳንድ ነገር ለማለት ያህል ይሄንን ይመስላል። ሶ ኢትስ ሻይኒ ቴክስቸር አላት ምናምን ነው ነገር። ጆርናል ሳደርግ እኔ በአዲስ አመት ምናምን ነገር አላምንም ማለት ነው። ይሄ ገና አዲስ አመት መስከረም ጠብቀን ጃንዋሪን ጠብቀን ምናምን አይ ዶንት። ስለዚህ ይሄን ፕላነር ስሰራው ያደረኩት ነገር ምንድነው እያንዳንዱ መንዝ እያንዳንዱ ወር ላይ ስትሰሩ ማለት ነው ሁልጊዜ መንዝ ዋን ነው የምትለው። ሶ ኢትስ ናት ላይክ መስከረም ጥቅምት ምናምን ነገር አይደለም። ገብታችኋል? ማለትም ኤኒ ታይም ላይ ተነስተታችሁ መስራት ትችላላችሁ። እና ይሄ የፈረደችባት ደግሞ ሰኞ አለች አይደለ? በቃ ሰኞን ጠብቄ ምናምን ነው ላይክ እሱ ሜንታሊቲ መስበር ስለምፈልግ። ስለዚህ ኤኒ ታይም ላይ መስራት ትችላላችሁ እንደነገርኳችሁ መንዝ ዋን ብላችሁ። ሶ የወሩን ነገሮቻችሁን ቀድማችሁ ፕላን ታደርጋላችሁ። የዚህን ጊዜ አላስፈላጊ ነገሮች ላይ እኔ ነው ጊዜያችሁን አታባክኑም ማለት ነው። ከዛ በኋላ በየወሩ ቻሌንጆች ደግሞ አሉን። ከነዚህ ቻሌንጆች መካከል we have must do's ግዴታ ግዴታ መደረግ ያለበት በዛ ወር። ከዛ በኋላ must buy አለን ግዴታ በዛ ወር ለእናንተም የሚጠቅማችሁ ነገር ብቻ የምትገዙበት ማለት ነው። ከዛ በኋላ እንዲሁም new habit በዛ ወር ውስጥ ምን አይነት habit መንመር ትፈልጋላችሁ። ለምሳሌ አሁን ጧጧት መነሳት ሊሆን ይችላል እንደ ቻሌንጅ ይዛችሁት ማለት ነው። እና ላስት ደግሞ እዚህ ጋር books to read ትላለች ማለት ነው። እዚህ ላይ የምታነቡት መጽሐፍ ካለምን ታደርጋላችሁ የመጽሐፉን ስም እዚህ ጋር ትጽፉትና ከዛ በኋላ የዛ ወር ላይ መባችሁ ስትጨርሱ ቀለም ትቀብታላችሁ ማለት ነው። So it would be like something engaging, something so cute. And then lastly ደግሞ እዚህ ጋር something you want to change about yourself ማለትም
ስለ ላይክ ሁላችንም የማንወደው የራሳችን የሆነሽ ማንነት አለች አይደል? እሷ ነገር መቀየር የምትፈልጉ ከሆነ እዚ ላይ ትጽፉታላችሁ ማለት ነው። ሶ እሱን ጽፋችሁ ከጨርሳችሁ በኋላ አሁን እዚ ላይ እንዳለ የጻፋችሁት ፕላን በጠቅላላ ሲስተም ያስፈልጋል። እንዴት አርጋችሁ ነው በዚህ ሳምንታት የምትሰሯቸው? ሶ እዚ ላይ ሶሪ እንዳለ ቱዱ ሊስታችሁን እዚ ላይ ጽፋላችሁ ማለት ነው። ማይ ጋድ ሆነ ካፒ ከዛ በኋላ ደግሞ በዛ ጊዜ ፕራዮሪታይዝ የምታደርጓቸው ነገሮች ካሉ በዛ ሳምንት ውስጥ ሪማይንደር፣ ከዛ ኔክስት ዊክ ፕላናችሁና ለራሳችሁንሽ ነገር ማለት የምትፈልጉ ከሆነ እዚ ላይ ትላላችሁ ማለት ነው። And then of course አመቱ ሲያልቅ ደግሞ ኖት የምታደርጉበት አለ። ፕላስ እንደነገርኳችሁ ኤኒ ታይም ላይ ይሄን መጻፍ መግዛት ትችላላችሁ። So that it will be higher something any አመት ላይ መጀመር ትችላላችሁ። ኦኬ እና እዚህ ጋር ደግሞ ትንሽ ስለኔ ጽፌላችኋለሁ። ማለትም ይሄን ፕላነር ለምን እንደጻፍኩትና እናንተ ብትገዙ ምን ነገሮችን እንደምትጠቀሙ and then our online community QR ኮዱን እዚህ ጋር አስቀምጬላችኋለሁ። Yay cheers. Okay so guys, first of all look at this makeup. It took me so stomach to do this makeup algabachum like ya la youtube ya la yus nagar illa but like damn mamya no so like tell me man en meslala adana chawbi ndatuli guys like I know like some of you anan video de yidachu adana chawbi mnam tuli mya especially tiktok like na it's not good it's not, don't ግን የምሬ ነው ማንም መስላለሁ። ኮንፊደንስ ሌቭል 1000% so you guys this is the fit then suri yeah and then suri ማነው ጫማው this is the shoe good very good I like it አንድ አዲስ የመሞከረው ነገር አለ ላስተዋውቃችሁ። ቀሲል ነው ይሄ ፊቴ kind of you know discoloration አለው እንደምታዩት እና እዚህ ጋር ይጠቁራል እዚህ ጋር ደግሞ ቡጉር ነበር ቢን በርግጥ ላይክ የበፊቱ ቡጉር ኦሬዲ ቆስል ሰርቶ ስለሄደ ነው እንጂ አሁን ምንም ነገር የለውም። እና ይሄኛው ፕሮዳክት ሞክሪውና የሚመጣው ለውጥ ተነግሪናልሽ ብሎኛል። ስለዚህ እንደ ቻሌንጅ ይሄን ነገር ለሚመጡት አንድ ወራቶች ተጠቀመውና እነተም ፊቴ ላይ ለውጥ ካለው ለእናንተ ነግራችኋለሁ ማለት ነው። ሶ finger crossed ፓውደሯን እጄ ላይ አረጋትና እርግጠኛ አይደለሁም ምን ያህል ማድረግ እንዳለብኝ ግን ይሄንን ያህል ሶቺኛውን ፓውደር በውሃ ትንሽ ያረጥባትና ልክ እንደ ሳሙና አሽዋለሁ ማለት ነው። ምንድነው የምታረጉት መሰላችሁ? እንዳታበዙት ልክ እንደኔ ግን እንደዚህ አርጋችሁ ዝም ብላችሁ ታሽታላችሁ and ፎምስ ከሚሰራ ድረስ ማለት ነው። ልክ እንደዚህ ሶ በጣም ብዙ ሰዎች ሪከመንድ አድርገውኛል በነገራችን ላይ ለክ እንደዚህ ተፈጥሯዊ ሳሙና ማረክት ይችላልላችሁ።
So I'm so happy. I don't know. ዛሬ ወርክሾፕ ላይ ሰጣዋት ነገር ትንሽ ትንሽ ይላጫውታችሁ so ዛሬ ሜል የሰጣውት ምንድነው ለ2017 እንዴት አድርገን እቅድ ማውጣት እንዳለብንና በጣም ጥንት የሚኒ ኮርስ ነገር የፕሮዳክቲቪቲ ሳይክል የሚባል ኮርስ ነው የሰጣዋቸውና ዛ ላይ you know like 2016 ገና አዲስ አመት ሲገባ ስንቶቻችንን እስቲጃችን እናውጣ like አዲስ አመት እቅድ ብለን ያወጣነው ማለት ለአዲስ አመት ይሄን ነገሮችን አደርጋለሁ ግን ስንቶቻችን ደግሞ አሳካነው ነው ትልቁ ጥያቄ እሱ ነው ስለዚህ ያስተማርኩት ነገር ምንድነው ግብ ማውጣት ወይም ደግሞ ጎል ማውጣት በጣም ቀላል ነገር ነው ነገር ግን ያንን ግባችንን አቺቭ ማድረግ ላይ ሲመጣ አብዛኞቻችን ሲስተም የለንም ወይም ደግሞ ፕላን የለንም ሶ እሷን ኮርስ ነበር የሰጠሁት በርግጥ አሁን እዚህ ላይ ዲቴል ማውራት አልችልም ምክንያቱም ኤግዛክትሊ እዛ ላይ የሰጠሁትኝ ስለተቀረጸ ወርክሾፕ ላይ ማለት ነው I hopefully እንግዲህ ፉቴጁን ተቀብዬ ኤዲት አድርጌ ፖስት አድርግላችኋለሁ ሶ ዛት እናንተ መማር እንድትችሉና ማወቅ እንድትችሉ ማለት ነው ከዛ በተረፈ ፕላነሩን እንዳለ ኦርደር ያደረጋችሁ ዛሬ ተቀብላችሁ ለም ሰው ሃፒ እና አሁንም ኦርደር ማድረግ የምትፈልጉ ሰዎች ካላችሁ ዲስክሪፕሽን ሴክሽን ላይ እዛ ላይ አስቀምጥላችኋለሁ እና ኤኒ ፊድባክ ኤኒ ጥያቄ ካላችሁ ለመመለስ በጣም ዝግጁ ነኝ እንግዲህ ከዛ በተረፈ ደግሞ ይሄ ወርክሾፓችንን በተቻለኝ መጠን በየወሩ ለማድረግ እሞክራለሁ ሶ አሁን ላይክ እንዴት ነው እንደዚህ ምለው ስፔሲፊክ የሆነ ኢንፎርሜሽን ስለሌለኝ ነው ነገር ግን ሲኖረኝ አናውንስ አድርጋለሁ ስለዚህ እስካሁንስ ጆይን ካላደረጋችሁ go ahead and join the daily momentum telegram ቻናላችንን እዛ ላይ ስለሆነ time to time update ማድረጋችሁ ማለት ነው okay so yeah thank you so much I'm going to call it a night bye